بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. أحبتي في الله وندمجي هذوتشي إن شاء الله تعالى زاري يمنا وراو أتري عليك مكرنج علماء وش من يلالو سدست أين سيدوتشن عند تاجواتش ويلان يهمالت سيدوتشن زك مدرك أيدلم سيتوش سمتو أوكو يهينت بهاريكا لباتشو تولو لما استكاكل يرانحشوال حياة الزوجية أحبا بدون علي بتشاي تقدبه أيضا لم سلزي يا أخراتش ننم يمن نقنب بابت انتنو كامبانينو سلزي أساسون مسارتون واسامر قدنو ومن آياته أن خلق لكم من أنفسكم أزواجا أزواج بالنا مستنت مقرانيت بدنيا هيوتم بأخرا هيوتم لهلتم عالم يميا قلقل هيوتم إقابتش هيوت لتسكنوا إليها سكن بيت ما رفيع سلزي عند سو ما رفع بيتون طرو بوت علي ما جنبات على البت طرو سيت مرت على البت ما لنا طيب سدست عين السيت وتشن تتأنك قواتشو بلو علماء وتش يالوت من عين السيت وتشن أتشو أنت من دمي سدست عين السيت وتشن تتأنك أنت مهدي كسدستو عين السيت وتش بحري كان لبش ይህንም ባህሪ ለማስተካከል ሞክሪ። ምክንያቱም መጥፎ ሴቶች ከተባሉት ናቸው እነዚህ ስድስት አይነት ባህሪ ያለባቸው ሴቶች። መጥፎ ሴቶች ነብዩ አለይሂ ሰላቱ ወሰለም እንደነ ያሉት الدنيا متاع وخير المتاع الدنيا عمرات الصالحة الدنيا መጣቀሚያ ናት كدنيا ሁሉ በላጭ وخير المتاع الدنيا وخير ምንም የቀረ የለም እኮ امرات صالحة ጥሩ ሴት ምርጥ ሴት ቤት ካለች ቤት ባዶ እንኳን ቢሆን ሐዘን የለም። طيب የመጀመሪያዋ ሴት ምን አይነት ሴት ናት? አናና ትባላለች። ይቺ ሴት ሸኳ ታበዛለች ሁልጊዜ። ባሏ ሲመጣ ራሷን ግጥም አድርጋ ስራ ገና እበር ላይ ይሄ የለም ይሄ የለም በዚህ ወጣ በዚህ ገባ አሞኛል መስተሽፋው ሰደኝ እንደዚህ ነው አንተ እኮ ጥልኸኛል በቃ ሸኳ ነው አንተ ስለ ቤተ እኮ ቁባ የለህም አንተ እኮ በቃ ገብተህ መውጣት እንጂ ምንም ቤት ውስጥ ያለውን ነገር የምታውቀው ነገር የለም ትለዋለች ከዛ በኋላ ሳትታመም ትታመማለች ራሷን ግጥም አድርጋ ታስራለች ባሏ ገና ከውጭ ሲመጣ ወደ ቤት የምታዘጋጀው ምንድነው እሱን መሽኩል የምታደርግበት ሸኳ በቃ ሁሉ ነገር ይሄ በዚህ ወጣ እዚህ በዚህ ገባ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ በቃ ምንም ረፍት የለውም ገና በሩን ገባ ሲል ምንድነው መሆን ያለባት ታዲያ መሆን ያለባትማ ሀታ ቢያማት እንኳን እቤት ውስጥ ችግር ቢኖር እንኳን ባሏ ሲመጣ ገና ሰላምታ ሲያቀርብላት ወአለይኩም ሰላም ወራህመቱላህ ወበረካቱ ፈገግ ብላ አልহামዱሊላህ ዲና ሰላምና በሰላም መጣ ፈضل ግባ አይዞ ተቀመጥ በቃ ፈገግተዋን ሰጠዋለች ከዛ በኋላ ቤት ውስጥ ምንም አይነት ችግር እንኳን ቢኖር ምንም አይነት ችግር እንደሌለ ባይኖር እንኳን አልহামዱሊላህ አለ الحمد لله الحمد لله كذا بلا شجر كالا قس بلا هين هين بنادرغو من مسلا هين بزي بنادرغو هين بزي بنادرغو ايش نتش ايش غنا كبيت ساي غبا بر لا يطبقا يشكوى عينت يالقه دققه
ጭንቅላቱን ብው የሚያደርግ ይህን ለምን ይዛ አልመጣም? ይህን ለምን አላደረግም? ይህን ለምን አደረግም? ይህን እንትላለን አንተ ታሳጠዋለች። ይችን አይነት ሴት ተጠንቅቋት። ሴት ማለት ባሏ ሲመጣ ፈገግታዋን ሰጥታ ችግር ቢኖር እንኳን ለሱ የምታሳውቅበት የራሱን የቻለ ሲያሳና መንገድ አለ። ልጅ ሞቶ አንድ ሰሓቢ ልጅ ሞቶ ጅናዛን ቤት አስተኝታ አምራ ተውባ ባሏን በፍቅር ስታስደስት አድራ ጧት አላህ የሰጠውን ቢወስድ ምን ትላለህ አለችው። ምን እላለሁ አለ። ገዳውማ ልጅህ ሞቷል አለችው። አያችሁ፣ ገና ከበር ሲመጣ እያለች እያለቀሰች እየጮኸች አይደለም የጠበቀችው፣ ፊቷን ዘፍዝፍ አይደለም የጠበቀችው። ላ እች ነች ሐናና የምትባላለች ደግሞ ባሏን በሌሎች ባሎች የምታመሰቅና ወይ የከሌ ባል እኮ ትለዋለች። ማሻአላ ነው። እኔ እኮ ለአንተ የምገባ እኮ አይደለም፣ እንደው አንዳልጦኝ እንጂ እኔ እኮ ለአንተ የምገባ አይደለም። ራሷን ታካብዳለች። ሌሎች ባሎችን ከሱ ጋር ታወዳድራለች። በሀብት ሊሆን ይችላል፣ በገንዘብ ሊሆን ይችላል። በተለያየ ነገሮች ባሏን ከሌላ ወንዶች ጋር ታወዳድረዋለች። ለምንድነው? እሱን ጀርህ ታደርገዋለች። አያችሁ፣ እኔ እኮ እንደው ጊዜ ጥሎኝ እንጂ አንሸራቶኝ እንጂ በውበትም ቆንጆ ነኝ፣ በምንም እኔ እናንተ የምንመጣጠን አይደለንም። የእኔ ኩዮችማ እነከሌ ናቸው ለማለትም ይዳዳታል። አላህ የሰጣትን ባል ምንም ይሁን ምንም አላህ የወሰነልኝ ባሌ ይሄ ነው፣ እኔ ገና ስወለድ አላህ የቀደረልኝ አብረሽው ታሳልፊዋለሽ ያለኝ ይጥቆርም ይቅጠንም ድሃም ይሁን ምንም ይሁን ይሄ ነው። ረዲቱ ቢላሂ ረባ ወቢኢስላሚ ዲና። አላህ የሰጠኝን ሁሉ ወድጃለሁ፣ ወሊላሂ ልሐምድ እኔ ባንተ ደስተኛ ነኝ። ውጭ ያሉ ባሎች፣ የሰው ባሎች እቤት ውስጥ ላንቺ የሚጠቅሙሽ አይደሉም። ላንቺ ያ እማያምረው ያ አላህ ስብሓነሁ ወተዓላ ላንቺ የቀደረልሽ በአዘል ነው የተወሰነው። አንድ ሴትና ወንድ ሲገናኙ በሴትዮዋ ምርጫ በሰውየው ምርጫ አይደለም፣ በቀደር ነው። አንዳንድ ሰው በጣም አኽላቁ ጥሩ ዲኑ ጥሩ የሆነ ሰው አለ፣ በጣም መጥፎ ሴት ያገባል፣ ኒሳ አሱ ያገባል፣ ቀደር ነው። አንዳንዷ ደግሞ በጣም ምርጥ ሴት አለች፣ አኽላቋ ዲኗ ያማ ሪጃል አሱ ታገባለች፣ ፈልጋ ነው አይደለም፣ ቀደር ነው። ስለዚህ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ባሏን እኔ እኮ ለአንተ አልገባም ነበር፣ ራሷን ታካብዳለች። ከዛ በኋላሳ የሌሎች ባሎችን ታነጣጥራለች። አግብታ ምታ ከሆነማ ይሄ ድሮ ባሌ እኮ ትለዋለች። ታዲያችን ሐናና አላህ የሰጣትን ባሏን የማታወድስ የውጭ ወንዶችን የምታወድስ ሴት ተጠንቀቅ። ሶስተኛው መናና ተመጻዳቂ ወላ ትብትሉ ሰደቃትኩም ቢልመኒ ወልአዛ ይላል አላህ ሱብሓነሁ ወተዓላ። ምን ታደርጋለች ደግሞ? ያው መቼም ዘመኑ አሁን ትንሽ የእነሱ እንደዚህ አይነት ሴቶች በስተዋል። በቃ የሆነ ነገር ታደርጋለች፣ ይሄን አድርጌልክ ትላለች። እኔ ይሄን አድርጌ ያረገቻትን ሁሉ እያነሳች ጠቅ ታደርገዋለች።
እቤት ውስጥ አንዲት ዕቃ ብትገዛ ያችን የገዛቻትን ዕቃ እኔ ነኝ እኮ የገዛሁት ትለዋለች። ለምን አርጃሉ ቀዋሙን አለ ኒሳ ነው ቢማ ፈضل الله بعضهم على بعض وبما انفقوا አይደለም ያለው ኢንፋቅ እሱ ነው አይደለም እሷ የምታደርግ ከሆነ ኢንፋቅ ጠቅ ታደርገዋለች። እኔ ነኝ እኮ ቤቱን የቻልኩት አንተ ምን አለ? አዎ ቤቱም የእሷ ከሆነ ደግሞ መውጣት ትችላለህ ሻንጣህን ይዘ ትልሃለች። ተመጻዳቂ ሴት በርግጥም ቤትን ማስተዳደር ያለበት ወንድ ነው። ሴት ካላት ግን ባሏን ብትረዳ ወንጀል አይደለም። ከረዳችሁ ደግሞ መመጻደቅ የለባትም። መመጻደቅሽ ደግሞ ለባልሽ ትልቅ ህመም ነው። ምክንያቱም ወንድ ኢንፋቅ ማድረግ ሲችል ቤቱን መቻል ሲችል ሳይችል ሲቀር በድህነት ምክንያት ወይም ደግሞ አቅሙ ባለመቻሉ አንቺ በዛ የምታነቁሩ ከሆነ ባልና ሚስት ሆናችሁ መቀጠል አትችሉም። እንዲህ አይነት ሴት በፍጹም እንዳትቀርባት። ማድረጓ ይቅር እንጂ ባሏ ላይ መመጻደቅ የለባትም። ማድረጓ ይቅር አታድርግ። እንደዚህ አይነት ባህሪ ካላት እና እንደም ምትለው ከሆነ ይሄን አርገልክ ይሄን አርጌ በዚህ ወጥቼ በዚህ ገብቼ ምን አለ ካንተ ያለች ባደረገቻት ስኒ እንኳን ብገዛ እኔ ነኝ የገዛሁት ትለዋለች። ምን አለ እኔ ነኝ እኮ አረኩት የኔ ነው እኮ በቃ። ይሄ እንግዲህ ወንድ ልጅ ጭንቅላቱ ይሰበራል። እንደዚህ አይነት ሴት አደራ እንዳትጠጋት። ሌላይቱ ደግሞ ሸዳጋ ምላሳ፣ ከተናገረች ማቋረጫ የለላት። ጎረቤት የሚያቃት መጣች ወይች ምላሳ የሚሏት አንድ ጊዜ ጣር ካደረገችው ጎረቤቱ በሙሉ ይሰማል። ጎረቤቱ በሙሉ የሚያቃት ይችንም ተጠንቀቃት። ምክንያቱም ሴት ልጅ በይነ ዛሊክ ነው መሆን ያለባት። ምላሳም ሳትሆን ዝምተኛም ሳትሆን በይነ ዛሊክ መናገር ያለባትን ነገር ትናገራለች። ማውራት ያለባትን ታወራለች። ከቤት በላይ አይደለም፣ ከቤት አይወጣም። እንደገና ደግሞ ላትረፋ ሰውት አላ ዘውጅሃ ባሏ ላይ ድምጿን ከፍ አድርጋ ትናገር። አትተብትም፣ ትቢት የላትም። ያኒ የምትናገራቸው ነገሮች ፍሬ የሆኑ ነገሮች፣ ሙሂም የሆኑ ነገሮች። ከዛ ውጭ ምላሷ ረጅም አቅም የላትም፣ ግን ምላሷ ምን ያደርጋል? ሰውየውን አዛ ያደርገዋል። ከዛ በኋላ እሱም በንዴት ወይ ይመታታል ወይ ይገላታል፣ ችግር ይመጣበታል። ምላሳም ሴት ጥሩምባ ጥሩምባ ሴቶችን አብዛኛው ሴቶች ምላሳቸው ረጅም ነው። ነገር ግን በይነ ዛሊክ ይሆነቻል። ማትናገርም ዝም ብላ ያኒ እንደ ሶፋ ቁጭ ምንም ለባሏ ፍቅርም ወይም ደግሞ ሰላምታም ኦ እችም አደጋ ናት። ቤቱ በሐዘን ይዋጣል። ባሏ ጋር ማትጫወት፣ ባሏን ማታዝናና፣ ቀልዶችን እያመጣች ከባሏ ጋር ያኒ ተአንስ ማታደርገው ከሆነ ይችም ከምላሰኛዋ የባሰች ናት። ዝም አደጋ ነው። ተጠንቀቃት ነው። ስለዚህ መሆን ያለባት በይነ ዛሊክ፣ በእነዚህ መካከል ያለችው መሆን አለባት። ሌላዋ በራቃ ናት። ከራጃ ወላጃ መሽጉለቱን ቢነፍሲሃ። አሁን ዘመኑ ደግሞ በጣም መጥቷል። ምንድነው ስሙ? ሚኪያስ ይባላል። ሚኬብ ነው። ቼካፕ የሚባለው ነገር አለ። በላስ መስታወቷን ትይዛለች። በቃ ባሏን ቁባ የላትም፣ እቤት ውስጥ ቁባ የላትም።
በቃ እሷ ብቻ ያንን ነገር ይወይዛ ብቻ ያንን ፓውደር ምናምን ልብስቲክ ቻፕስቲክ የለም። የባሏ ሐቅ የቤት ውስጥ ያለን ነገር ንጽህና፣ ቤት ይጠበቅ ይጠረግ ምን ይባል ምን የለም። መሽጉሉን ቢነፍሲያ ሐራጀቱን ወላጀ ተተዘየን ሊመን ለውጭ እቺ አደጋ ናት። ከቤት መውጣት የምታበዛ እንደገና ደግሞ በራሷ መሽጉል የሆነች ለባሏ አይደለም እኮ ውጭ፣ ለምሳሌ ሆነ ቦታ ልትሄድ ስትል ትተጣጥባለች፣ ትዘየናለች፣ ምን ትላለች። ሰዎች ቤቷሳ ባሏ ጋሳ ሽታዋ ምንድን ነው? ሽንኩርት በሰል መጥበቅ መጥበቅ ነው ምትል። ለባሏ መዋብ የለም፣ ለባሏ መበጃጀት የለም። እስቲ ባሌን ተበጃጅቼ ዛሬ ላዝና ነው በቃ ባሌ ይህን ልብስ ይወዳል፣ በዚህ አይነት ልብስ ልልበስለት ዛሬ በቃ። ሴት ልጅ እኮ መሽኩል መሆን ያለባት ባሏን የሚያስደስት ነገር ነው። ባሏን የሚያስደስት ነገር መልበስ፣ ባሏን የሚያስደስት ነገር ማድረግ አለባት። መዋብ ያለባት ለሌላ ወንድ አይደለም፣ ለውጭ አይደለም። ከራጃ ወላጃ መሆን ሙተበርጅ መሆን የለባትም። ተኳኩል አይደለም ወደ ውጭ መሄድ ያለባት። አዩ መምራአቲን አሉ ነቢዩ ዓለይሂ ሰላቱ ወሰላም ተዓጠረት ኸረጀት ሚን በይቲሃ ወወጀዱ ቀውሙን ምን ሃደ አጥር ከዛ ከሽቶ ሰዎች ወጥታ ለሰዎች አፍንጫ ላይ ከደረሰ ፈሄ ዛንየቱ አዩ መምርአ ሴቶች ዛሬ አብዛኛው ጊዜ ከቤት ሲወጡ የሚኳኳሉት ለውጭ። ይሄ ሚኪያብ፣ ይሄ ቻካፕ፣ ይሄ ምናምን የሚባል ነገር እንግዲህ ይሄ ከሙስሊም ሴት አይጠበቅም። በነገራችን አኒ መሽጉለቱን ቢነፍሲሃ ይቺ እምርአቱን ሰይአናት ይላሉ፣ እንዳትቀርባት ይላሉ። ከራጀ ወላጃ በራቀ መሽጉሉን ቢነፍሲሃ ላ ተልተፊት ኢላ ዘውጅሃ ኢላ አህሊሃ ይቺ አደጋ ናት፣ ተጠንቅቃት ይላሉ። እህሳ የሚያስጨንቃት የባሏ ሐቅ የሚያስጨንቃት ባሏን ለማስደሰት የማትፈነቅለው ድንጋይ ናት። ይችን ምረጥ። ስድስተኛው ሐዳቃ ሐዳቃ ይቺ ደግሞ ሐዳቃ ሁሉ አማረሽ ሁሉ አማረሽን ገበያ ትስደዷት ይላል የሀገራችን ሰው። ሁሉ አማረሽ እቺ ሰው ቤት ሄዳ ስትመጣ ጥፍሻን ሆና ትመጣለች። ወይ እነ ከሌ ቤት ሲያምር፣ ወይ ሶፋው፣ መጋረጃው፣ የቤቱ በላጥ ማማሩ ትለዋለች። እንግዲህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ኧረ ተይ፣ ሆነ ቦታ ሄዳ ስትመጣ መሽቁል ሆና ትመጣለች። ሰው ቤት አይታ ለምን የኔ ቤት እንደዛ አልሆነም? ለምን እንደ ሀብታሞቹ ቤት፣ እንደ ከሌ ቤት፣ እንደ ከሌ እንደ ጓደኛዋ ቤት ለምን አልሆነም? ደቅ ነው ራሷ 24 ሰዓት የሚያስበው ይሄንን። በቃ የአኸራ ጉዳይ ሳይሆን ለምን ከነ ከሌ በታች ሆነን? የከሌ ቤት ያምራል። ሱቅ ይዟ ከወጣ ደግሞ የሚቀራት የለም። ያንንም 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 ትላለች። ሁሉም ያምራታል፣ ሰበስባለች። ሰውየው አቅም ላይኖረው ይችላል። ባሏን እንግዲህ ምን ታደርገዋለች? መሽኩል ይህንንም ትይዛለች ግዛ፣ ይህንንም ትይዛለች ግዛ፣ ይህንንም አድርግ ግዛ፣ ይህንንም አየሁ አይደል ሲያምር አየሆነ። ሰውየው እንግዲህ ከአቅሙ በላይ የለለው ታሸክመዋለች። ምን መሆን አለባት? ለቤት የሚበቃውን ነገር የተወሰነ ነገር አስፈላጊ የሆኑ ነገሮች ይሄ ይሄ ያስፈልገናል፣ ከዚህ ውጭ ተወካስ አያስፈልግም።
سلزي النزين عين السيتوج تاتنك أكواتشو يلال الله سبحانه وتعالى. طيب تادا من عين السيتوج إنه ما قبات يلبن الله سبحانه وتعالى عسى ربه إن طلقكن أن يبدله أزواجا خيرا. الله أوجب الله سبحانه وتعالى للنبي صلى الله عليه وآله وسلم إن طلقكن هي لنبي لا بيتشا يتقد بادن أنت من البات بتفتات أن يبدلهن أزواجا خيرا من كن مسلمات كنانت بلت سيتو جني غير عندنا مسلمة هنا لبش متاقبا سيت فدفر بذات الدين بدين وامرات مسلم لالله يدرج مونا لبات مؤمن أمان كالبوا يامنج ظاهر أم يامرا وسط أم يامرا بالإيمان والتقوى إيجي مونا لبات قانتات الله يمتفرا يعني الله يسون تبك أي ماتشا قانت تائبات لا تفات شطفات الله توبت يمتتأيك أي راجعات أي إلى الله سبحانه وتعالى وده الله يمتملس توبت يمتتادر بطفاته يمتتسلسل عابدات مرت يا الله باريا بارنتهم بتكبار يا الرقاقتك سائحات أي صائمات أي مهاجرات لازم تترجمها صائم صامي وين لدين بلا يمتسدد سيبات وأبكار عقبتا يمتاقمتون كفلك عقبتا ما تاقمتون أنا رزق على الآن سنزي كوني أختي مسلمات مؤمنات قانتات تائبات عابدات سائحات النزين سفاوج لمن لابس مكري الله سبحانه وتعالى الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم قال أبو هلا فالصالحات نالو. فالصالحات القانتات نالو. صالح ونسيت قانت ونسيت حافظات للغيب حافظات فروجها من غيب زوجها كبالوام ستدبك ماينس كسترك بالوا كبيس سيوطا ليلاون دي متاسك باساتون يبالوا نقر تبكا ليلا معسي أمسرا ساتون بالوا سيوطا يسطاتن أمانا كفرجوا جمرو بيتواني متتبك سي بما حفظ الله الله تبكي بلو أمانة يسطاتن يمت تبكي هونج ما هنا اللبث كزاسا واللاتي تخافون نشوزهن ياتشن بمكاكلاتشو تشكتشك ايامتاتش كرات يا اللبث بالوان لا يمت مسعدك سيتالج بوبتو علي ونشلال بهابتو علي ونشلال بتلا اي نجر نشوز تادر قالج اي متكبرات على زوجها منت وانا لفعيذهن مكرات مجمر يا مكر كدمان تاي اي نجر اشتراد اللم اي هيك اسلام اي تبقم اي هي مؤمناسيت اخلاق اي دلم تاي الادا كزاسا وهجرهن أكرفات التناقرات لتوسنا بذي بمن يتعم ليات أتتن ياسوغا يمت ملسك هنا بذي مكر في المضاجع بمن يتع كذابوا على وضربوهن متوات من أين تمت إما يقول أي هنا مت قصة بطنقر أسفل عرات فإن أطعناكم كالتازجي تازجج قال تازج الساعة فتات فلا تبتغوا عليهن سبيلا كتاززج ممكن تفلقه لما بررات مكر اما تتازز كونا خلاص كسوا من نجر متفلقه ونجر يلم السنة بدات
السنافتات شنيات إن الله كان علي إن الله كان عليا كبيرا الله سبحانه وتعالى يهلم يبلا إنا تعلق هنا أملاك ما الله سبحانه وتعالى إذن أحباء هي علماء وشاسك أما تثنو يعني عند بتايد لهم علماء وشاسك أما سلزي إن الزعينة بحرية ماسك جراتش ويدوش كالاتشو إن بحرياتشون لما الشاشال نموكر يما الشاشال نقريل كنبي عليه الصلاة والسلام بفيت ينبرو صحابو تشمال أخلاق اتلا أي مطفى أخلاق وشين يتلبسو نبرو قريش وش بجهل يا زمن مالت إسلام متعنا يعنن ينبر أخلاق كير جهل يا ناس وقده يسلمنا يشري أنسب إنا تلبسو النزاع ناتشو الله سبحانه وتعالى يمسكر الله قانتات يالا تائبات يالا عابدات يالا مؤمنات يالا يمسكر الله جو النزاع شريعة كمت أبوها لا أخلاق أتشو يتعدسو إذن أخلاق أتشنا بيه قزيو قرآن حديث بمسمات محاضرة بمسمات تمرتو بمسمات يالبن ندكمت صوتنا لنا ما الشاشة المجال من كزيم راساتنا لما شاشال ما تقرا لك من كزيم راساتنا بلا يدرك ما يدير لك دكمة تندال لبنا وكل كدكمة تحجن راساتنا لما شاشال انموكر لالو هذا والله أعلم وصلى الله على نبينا محمد وعلى